سلام سلام بيالا شبتي يا كبر سلام تاجر ساتشيالن اللي تاوي مارين عزينا ساتشيالن درسنال زغبو تندقمو نانتي مارسو جالتفوني عبراتشون قيو يا أمراك للتاتاك يوش يا أوروميان عرات زونوش لمن قطاتر يالا سلسة تغل بمادرق لاي مهوناتون منجوش غلزو بمراب أورومياك تاجابة كل يا هورو قدرو واللغان يا مسراك واللغا زونوشن مريتن ديوم بسميناك تاجابة كل دقمو يا سمين شوا زون نا يا ولو أورموشن يا مريتي زوتاوش بأمراك للمنجستات أستر دادر سر لمادرق انكسكاسي يادرقو نوسيلو وستاواكيوش لا أويمين تناغرو نزي أمراك للتاتاكيوش كداتشو لماسفز أمبنس وانلايت أورنت كاكفتو سوستامتات ألفو أتوالي ألون منجوش ينن يزتاتشقر ألفوم سرات البنينات لماسكم بمنجست بكل مهنة بكللو منجست بكل يتوسدر مجال منورون تاكسوال በጦርነቱ በሽዎች የሚቆጠሩ ሰዎች ህይወት ጠፍቷል በመቶ ሺዎች የሚቆጠሩ ዜጎች ንብረታቸውን ተዘርፈው ከቤት ንብረታቸው ተፈናቅለዋል ያሉን ምንጮች በጥቃቱ አካላቸው የጎደለ ሰዎች መኖራቸውንም ጠቅሰዋል ታጣቂዎቹ በያቅጣጫው የሚያደርሱት ጥቃቶች ከበፊቱም ይባሰ ሆኖ ቀጥሏል የሚሉት አስተያየቶቹ በዚህ ጥቃት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ለከፍተኛ ችግር መዳረጋቸውን ለኦኤምኤን ተናግሯል በተለይም ወቅቱ ክረምት መሆኑ ሁኔታውን እንዳከበደው የሚገልጹት ተጎጆች ጥቃቱን ሸሽተው በየቦታው ተጠለው የሚገኙ የህብረተሰብ ክፍሎች ለችግር ጊዜ ማለፊያ የሚሆን መጠለያና የምግብ እርዳታ እንደሚፈልጉም ገልጸዋል ለመላው ህዝብም የይድረሱልን ጥሪን አስተላልፈዋል يا دم بلبسي لبسو يزعطا حيلوش بنسو عنزي قوش لي يتفزمي اللو يزفك ادقدي يانا سكاي مقومن دال لبت تغلسة كاكزي ودقزي يا دم بلبس بلبسو يزعطا حيلوش بياد باباو يميفز امو قدياوش يج امر ممت عطو اساسا بي درجالي درسو اللي لوناستي ساچوش منغس سرا تالبينتن يمكوطاتر قديتاون لي وطا يقبال بلوال የድርጊቱ ፈጻሚዎች ተጠያቂ ያለ መሆን አሳሳቢ ሆኗል ሲሉ አክለዋል የመንግስት የጸጥታ ኃይሎች በተለያዩ ቦታዎች በተለይም በኦሮሚያ ክልል አሰቃቂ ግድያ ሲፈጽሙ የሚያሳይ በርካታ ተንቀሳቃሽ ምስሎች በስፋት ተሰራጭተዋል የሰው ልጆች የደንብ ልብስ በለበሱ የመንግስት ታጣቂዎች በህይወት እያሉ በእሳት ተቃጥለዋል እንደ አማኑኤል ወንድሙ ያሉ ወጣቶች ደግሞ በያደባባዩ ተረሽኗል ያሉት አስተያየት ሰጪዎቹ የፌደራል መንግስቱም ይሁን የክልሉ መንግስት የድርጊቱን ፈጻሚዎች በግልጽ ተጠያቂ ያለማድረጋቸው ግራ አጋቢ ነው ብለዋል ይባስ ብሎ ከቀናት በፊት በምራብ ወለጋ ዞን ቂልጡ ካራ ከተማ የመንግስት ጦር በህይወት ያሉ ወጣቶችን ጉድጓድ ውስጥ በመክተት ከፍተኛ ስቃይ ሲያደርሱባቸው የሚያሳይ ፎቶ በማህበራዊ ሚዲያ በሰፊው የተሰራጨ ነው ያሉን በጉዳዩ ዙሪያ አስተያየታቸውን የሰጡት አካላት ጉዳዩ በጊዜ እልባት ካላገኘ አሳሳቢ መሆኑን አክለዋል በሌላ ዜና በኦሮሞ ነጻነት ሰራዊት አዛዦች መካከል የግንዛቤ ማስጨበጫ ውይይት መደረጉ ተሰማ ውይይቱ የተደረገው በኦሮሞ ነጻነት ሰራዊት ከፍተኛ አዛዥ መሮ ድሪባ በሰራዊቱ ምክትል አዛዥና ደቡብ አዛዥ ገመቹ አቦዬ በሰራዊቱ ማዕከላዊ አዛዥ ሰኝ ነጋሳ መካከል መሆኑ ታውቋል በሰራዊቱ አዛዦች መካከል በተደረገው በዚህ ግንዛቤ ማስጨበጫ ውይይት ላይ አስፈላጊው ሁሉ መስዋዕትነት ተከፍሎ ሰራዊቱ አሁን ያለበት ደረጃና ቁመና ላይ መድረሱ ተገልጿል የኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድሪባ ከዚህ ቀደም ስለ ሰራዊቱ ከሌላ አካላት መረጃ መጠየቅ የሚፈልጉ አካላት አሁን ላይ ሌላ ሰው ከመጠየቅ ይልቅ እኛን በቀጥታ መጠየቅ ጀምሯል ያሉ ሲሆን ይህም በሰራዊቱ የተደረገ የዲፕሎማሲ ስራ ውጤት ነው ብሏል በ2018 በተፈጠረው አለመግባባት በተለይም በመጀመሪያዎቹ 2 አመታት ውስጥ ሰራዊቱ ብቻውን ቀረስኪባል ድረስ በሰራዊቱ ከፍተኛ መስዋዕትነት ተከፍሎ በአላማው ጸንቶ ዛሬ ደርሷል ያሉት ደግሞ የሰራዊቱ ምክትል አዛዥ ገመቹ አቦዬ ናቸው የኦሮሞ ነጻነት ሰራዊት አስቸጋሪ የሚባለውን ጊዜ በቁርጠኝነትና በአልበገሪነት አሳልፏል አሁን ደግሞ ከመንግስቱም በላይ በአስተማማኝ ደረጃ እንደሚገኝ በውይይቱ ወቅቱ አዛዦቹ ተናግረዋል በኦሮሚያ ክልል የተለያዩ አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ ያለው ጦርነት እስካሁን እልባት ሳያገኝ እንደቀጠለ ነው በመጨረሻም ለዝርዝር ወዳያዝ ነው ዜና ስናመራ የፌደራል ተቋማት የልማት ድርጅቶችና የፊንፊኔ ከተማ የመንግስት መዋቅሮች በአንድ ቤር ተወላጆች በሞኖፖል እንዲያዙ የተደረገበት አካሄድ ቤር ቤረሰቦች በሀገራቸው ባይተዋር እንዲሆኑ ማድረጉን የተለያዩ የህብረተሰብ ክፍሎች ገለጹ የሁኔታ በአፋጣኝ መስተካከል እንዳለበትም አሳስበዋል ተጨማሪ ያለን
ኦኤምን የኢትዮ ቴሌኮም የአመራር መዋቅር በአንድ ቤት ተወላጆች እንዲያዝ የተደረገበትን ሴራ በጥናት አስደግፎ ያሳየውን ሾልኮ የደረሰውን ሰነድ ትናንት ይፋ ማድረጉን ተከትሎ የትላዩ የህብረተሰብ ክፍሎች አስተያየታቸውን በመስጠት ላይ ይገኛሉ። ከትላዩ የፌዴራል መንግስት ተቋማት ከልማት ድርጅቶችና ከፊንፊኔ ከተማ አስተዳደር መስሪያ ቤቶች አስተያየታቸውን ለኦኤምን የሰጡት አጠቃላይ በፌዴራል መንግስት ተቋማት በልማት ድርጅቶችና በፊንፊኔ ከተማ አስተዳደር መስሪያ ቤቶች ውስጥ ያለው የኢትዮጵያን ገጽታ አይወክልም ብለዋል። በእነዚህ ተቋማት ያለው አሰራርና የስራ ቋንቋ በአማርኛ ብቻ መገደቡ መስሪያ ቤቶች የብሔር ብሔረሰብ ተወላጆችን እንዲገፉና በአንድ ብሔር ተወላጆች እንዲሞሉ አድርጎታል ነው ያሉት። ከፊንፊኔ ከተማ አስተዳደር አስተያየታቸውን የሰጡን በከተማዋ በመንግስት ጽፈት ቤቶች የብሔሮች ተሳትፎ የለም በሚባል ደረጃ ላይ ይገኛል ብለዋል። የከተማ አስተዳደሩ ባስጠናው ጥናትም 65% የከተማዋ የመንግስት ሰራተኞች የአማራ ተወላጆች መሆናቸውን መመልከቱም አይዘነጋም። ከተማዋ የብሔር ብሔረሰቦች መገኛ ሆና ሳለችና ከ80 በላይ ብሔሮችና ብሔረሰቦች ባሉባት ሀገር የከተማዋ የመንግስት መስሪያ ቤቶች የአንድ ብሔር ተወላጆችን በሚያስተናግድ መልኩ መደራጀታቸው አሳዛኝ ነው ብለዋል። ከብሔራዊ ባንክና ንግድ ባንክ አስተያየታቸውን የሰጡን በበኩላቸው በሁሉም መስሪያ ቤቶች ተመሳሳይ ሁኔታ እንዳለ ተናግረዋል። አሰራሩ የአንድ ብሔር ብሔረሰቦችን ብቻ በብዛት ለማስገባት የተዘረጋ ነው ይላሉ። ከኢትዮጵያ አየር መንገድ ኦኤምን ያነጋገራቸው ሰራተኞች ደግሞ አየር መንገዱ እንደ ስሙ ኢትዮጵያን አይመስልም ነው ያሉት። ለዘመናት የቆየው አድላዊ አሰራር የብሔር ብሔረሰቦችን ተሳትፎ ገድቧል ነው ያሉት። ከኢትዮጵያ ኤሌክትሪክ አገልግሎት አስተያየታቸውን የሰጡን ደግሞ የባሰ ሁኔታ እንዳለ ነው የነገሩን። አስተያየት ሰጪዎቹ በፌደራል መንግስት ተቋማት በልማት ድርጅቶችና በፊንፊኔ ከተማ አስተዳደር የመንግስት መስሪያ ቤቶች ያለው ሁኔታ በአፋጣኝ መስተካከል አለበት ብለዋል። ተቋማቱ የኢትዮጵያ ብሔር ብሔረሰቦች ቤት እንደመሆናቸው እነሱን መምሰል አለባቸው ነው ያሉት። ከኦኤምኤን የአማርኛው ክፍል ለቻዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ሐዋስ ኦሮሞ አሜሪካ ኩታቡልቺን ሰሲያት ጅራትን መራ ሐዋስ ኦሮሞ አሜሪካ ኩታቡልቺን ሰሲያት አዶኔ ሰሰደት ባራኩና ማፊዲ ደሜ ሰደይ ዋሬ ቦድ ሳቲ ለመራጀል ቀቡን ሰገንታቱም ሰ አወመነፊ መሪ ሐዋሳ ኦፔሰኒ እስን ኤጋ ትጅሮ ኤገር ሰሚት ያወለ ባፊ ሰቅሌ ጭንቁር ፈምቶ ታኦ ኦኤምኒ መሪ ሐዋሳ ከነረቹ ምን ኦሮሞ አሜሪካ ኩታቡልቺን ሰሲያት ዳንደች ጅራት ተመርቶ አፍ ከሱም ወንድ ሰገንታ ከነረቴ አርገመነ ዳይሬክተሪ ኦላና አወመነ ደጀኔ ጉተመ ምሴንስ ቦርዲ አወመነ ዶክተር አህመድ ገልቹፊ ሼክ አደም ከቢራ ዮታኒ ጋዝስቶ ተገመይ ኦኤምኤን አሲያ ሙሐመድ ተስፋያ ሚናፊ ሀዲ ጁነይዲ ሰገንታ ቱም ሰሚዲያ ወራባፊ ማሪው ሙታ ከነረቴን ያርጋቦ ቴሶንቲን 3515 ኤስ አላስካ ስትሬት ቻዶ ወደፈኖ ደበላታቲፍ ዳኮ ሰብል ብላከና ኮሬክ እንደስቱ ሰገንትቻ ዱብሱ ደንደሶ አወምነው ተቡን ሰቦንማ ኦሮሞ ኦተቦት ኮሬክ እንደስቱ ሰገንትቻ ሲያትል ዩኤስኤ From February this year, we have been bringing you content in the English language that has been covering the political, social, and economic realities of Ethiopia and the wider Horn region. We have had the pleasure of bringing you thought-provoking analysis and powerful stories to help us better understand the issues our region faces and what steps can be taken to solve these issues. As we continue to produce this content on our show OMN Insights, we're also excited to announce that we will be bringing you bi-weekly news bulletins in the English language. This means that we will now be airing a total of 3 English segments a week on the Oromia Media Network. I want to encourage you to tune in wherever it is you watch OMN content on Tuesdays and Thursdays for our news bulletins and continue to watch and share our weekly program OMN Insight, hosted by me, Sorry. If you want to support our work through sponsorship, I also encourage you to get in touch with our team.